ተማሪዎች ዛሬም በአስተማሪ ቪዲዮ መተናል። ላይክ ሼር ሰብስክራይብ በማድረግ ቪዲዮውን ጀምሩት። ዛሬ የምናየው ዘ ጂኦሎጂካል ሂስቶሪ ኦፍ ኢትዮጵያ። ይህ እንግዲህ በአዲሱ የትምህርት ዘመናት ለ9ኛ ክፍል ጠቃሚ ሲሆን ሞር ደግሞ ለ12ኛ ክፍል ተፈታኞች በጣም ጠቃሚ ነው። ምክንያቱም ይሄ 12ኛ ክፍል የነበረው ትምህርት ነው ወደ ቀጥታ ወደ 9 ሙቭ ያደረገው። ቢኮዝ ኦፍ ዚስ ከኛ ጋር እንድትከታተሉ እንላለን። እንደተለመደው ኤክስፕላኔሽን ዊዝ ማትሪክ ኩዌሽኖች ጋር መተንላችኋለን። ቪዲዮውን ከኛ ጋር ተከታተሉት። እንግዲህ ጂኦሎጂካል ሂስቶሪ ኦፍ ኢትዮጵያ እናያለን። ጂኦሎጂካል ሂስቶሪ ኦፍ ኢትዮጵያ እናያለን። እንግዲህ ጂኦሎጂካል ሂስቶሪ ኦፍ ኢትዮጵያ it is a process that happened in the million years in the past። እንግዲህ በሚሊዮን ይሮች በፓስት በጣም በፊት ኃላፊዎች የነበረ ፕሮሰስ ነው እናየዋለን። ዛን geology and history of the life on the earth, scientists have developed the geological time scale. Geological time scale measure time on a scale involving 4 major geological eras። ያ እንግዲህ በአራት ማጆር ጂኦሎጂካል ኢራዎች ይለካል። ይሄ ጂኦሎጂካል ታይም ስኬል የምንለው this geological era, each era is divided into periods። እንግዲህ ኢራዎች ለፔሪድ ዲቫይድ ሲሆኑ ፔሪዶች ደግሞ into ኢፖች ወደ ተባለ የታይም ቴብል ይከፋፈላሉ ማለት ነው። ኢፖች ኢንቱ ይር እንግዲህ ኢፖች የምንላቸው ነገሮች ደግሞ ወደ አመታት እየተከፋፈሉ ይመጣሉ። ዛን ኢች ጂኦሎጂካል ኤራ ዲስቲንጉሽ ፍሮም ዘ አዘር ቤዝድ ኦን ግራውንድ ኦፍ ዘ ፎሎዊንግ ስሪ ካራክተሪስቲክ። እንግዲህ እነዚህን ኤራዎች እንግዲህ ቤዝ አድርገን ዲቫይድ ያደረግናቸው በምንድን ነው? በእነዚህ ነገሮች ነው። ዘ ሪላቲቭ ፖዚሽን ኦፍ ዘ ኮንተንት ፖዚሽን ኦፍ ዘ ኮንተንት ዘ ፈርስት ኦፍ ኦል ፖዚሽን ኦፍ ዘ ኮንተንት የኮንተንቱ ፖዚሽን ላይክ አፍሪካ ኤንድ ሳውዝ አሜሪካ ኢት ኢዝ ዘ ሴም ፖዚሽን። በጣም ሞር ኒረስት ፖዚሽን አቀማመጣቸው በጣም የተመሳሰለ በመሆኑ ላይክ ዛዝ ፖዚሽን ኢዝ ሞስት ኢምፖርታንት ቱ ዲቫይድ ዘ ኤራዎች ለመከፋፈል። ኤንድ ዘ ካራክተር ኦፍ ዘ ሪቬሊንግ ክላይሜት እንግዲህ በነበረው ክላይሜት በክላይሜት ኮንዲሽኑ ቤዝ እናደርጋለን። ኤንድ ዘ ፕሪዶሚናንት ላይፍ ፎርም ፕላንት ኤንድ አኒማል ፎርም በማድረጋቸው ኢራዎችን ዲቫይድድ ኢንቱ 4 በአራት እንከፍላቸዋለን። ዛን ሳመሪ ኦፍ ዘ ማጆር ጂኦሎጂካል ኢቨንት ኢን ዘ ሆርን ይለናል። እንግዲህ አራት ኢራዎች እንዳሉ እናያለን እዚህ ጋር። ዘ ፈርስት ዋን ዘ ፕሪካምፕሪያን ኢራ ኢት ኢዝ ዘ ኦልደስት ኢራ የሚባለው ማለት ነው። እዚህ ጋር እንደምታዩ ፕሪካምፕሪያን ኦልደስት ኢራ ኢት ኢዝ ከቨርድ 4.5 ቢሊየን ይርስ ቱ 6 ሚሊየን ይርስ ኤጎ አሲዩም። እንግዲህ ከ4.5 ቢሊየን እስከ 600 ሚሊየን ይርስ ኤጎ ከቨር የሚያደርግልን ፕሪካምፕሪያን ኢራ ኢት ኢዝ ዘ ኦልደስት ኢራ እንለዋለን። ዘ ሰከንድ ፓላዞይክ ኢራ ነው። ኢት ኢዝ covered to 600 million years to 250 million cover ያደርግልናል። ሜሶዞይክ ኢራ 250 million years to 17 million years ago። ሲኖዞይክ ኢራ ኦር ሪሰንት ኢራ የምንለው ደግሞ ከ70 ሚሊዮን ይርስ አፕ ቱ ሪሰንት ታይም ከቨር ያደርግልናል። ቢኮዝ ኦፍ ኢትስ እንዲህ ዲቫይድ ያደረግናቸው በምክንያቱ ቤዝድ ኦን ዘ ፖዚሽን ኦፍ ዘ ኮንተንት the formation of climate and the formation of life form plant and animal form በእነዚህ ሶስት መሰረቶች ቤዝ አድርገን እንግዲህ ኢራዎችን ለአራት ከፍለናቸዋል። ፕሪካምፕሪያን፣ ፓላዞይክ፣ ሜሶዞይክ ኤንድ ሲኖዞይክ እነዚህን እናያለን። ዘን ዘ ፕሪካምፕሪያን ኢራ ኢት ኢዝ ዘ ኦልደስት ኢራ የምንለው ይሄን ነው። ፕሪካምፕሪያን ኢራ ዘ ፕሪካምፕሪያን ኢዝ ዘ ኦልደስት ኤንድ ሎንገስት ጂኦሎጂካል ታይም covering about 5/6 of the earth geological time። እንግዲህ ትልቁን የመሬት ጂኦሎጂካል ታይም ከቨር የሚያደርገው ማን ነው? ፕሪካምፕሪያን ኢራ እንለዋለን። the following geological event occurred in the horn during this era። በሆርን ኦፍ አፍሪካ እንግዲህ እነዚህ ኢቨንቶች ሀፕን አድርገዋል ይለናል። frequent
ኦርጋኒክ ሙቭመንት ያ ፍሪኩዌንት የሆነ ኦርጋኒክ ሙቭመንት ነበረ። ያ ማውንቴን ቢልዲንግ ፕሮሰስ ባይ ቮልካኒክ ኢረፕሽን ማውንቴን ቢልዲንግ ላይክ ኦሮጀንሲስ የምንለው ኢት ኢዝ ዘ ፎርሜሽን ኦፍ ማውንቴን ኤንድ ኢንተንሲቭ ቮልካኒክ አክቲቪቲስ ያ ኢንተንሲቭ የሆነ ቮልካኒክ አክቲቪቲ እሳተ ገሞራ በጣም በከባድ ሁኔታ በጣም እንትን ያለበት ሰዓት ነበረ። ዴኑዴሽን ዱሪንግ ዘ ላተር ፔሪድ ዴኑዴሽን ኤንድ ፔኒፕላኔሽን ኢን ዘ ሞስት ፔሪድ ኦፍ ፓላዞይክ ኢራ በት ዴኑዴሽን ዱሪንግ ዘ ላተር ፔሪድ ነው። ላተር ፔሪድ በመጨረሻው ፔሪድ ነው። አስዩም እዚህ ጋር ጥንቃቄ ይፈልጋል። ሪጀክሽን ኦር ዊሪንግ ዳውን ኦፍ ዘ ማውንቴን ያ ፎርሜሽን ኦፍ ፎልድድ ማውንቴን ይለናል። ፎልድድ ማውንቴን ፎርም ያደረጉበት ነው። እንግዲህ እነዚህን ካየነ ዱሪንግ ዘ ፕሪካምፕሪያን ኤራ የማትረሳው ነገር ደግሞ ይች ነች። ዘ ፈርስት ፎርም ኦፍ ላይፍ እንግዲህ በፕሪካምፕሪያን ኤራ ጊዜ ለመጀመሪያ ጊዜ ህይወት ያለው ነገር ሀፕን ያደረገበት ነው። ላይክ ዘ ኢመርጀንሲ ኦፍ አምቤባ ኤንድ ዘ ጀሊፊሽ አምቤባ ኤንድ ጀሊፊሽ ፎርም ያደረጉበት ነው። ኢት ኢዝ ዘ ፈርስት ላይፍ ፎርም ኢን ዘ ኢራ ኦፍ ፕሪካምፕሪያን ኤራ ላይክ አምቤባ ኤንድ ዘ ጀሊፊሽ ሀፕን ኦር ክሬስ መርጅ ያደረጉበት ነው። ኤንድ ዘ ኦልደስት ሮክ ፎርምድ ዘ ኦልድ ክራስታላይን ቤዝመንት ኮምፕሌክስ ሮክ ዘ ሮክ ፋውንድ ቤኔዝ ኦል አዘር ሮክስ በጥልቀት የሚገኙ ከሌሎች ሮኮች በተሻለ ይሄ ነው። ዘ ፎርሜሽን ኦፍ ቤዝመንት ኮምፕሌክስ ሮክ የምንለው ሮክ ፎርም ያደረገበት ነው። እንግዲህ በፕሪካምፕሪያን ኤራ አስዩም እዛኛው መጽሐፍ ከድሮ መጽሐፍ ስታነቡ አሁን 12ኞች ስለምትፈተኑ ከ10ኛ ክፍል ምን ይለናል? ዘ ፈርስት ላይፍ ፎርም ያደረገው ማን ላይ ነው ይለናል? ፓላዞይክ ኢራ ላይ ነው ይለናል። በት ኖት ፕሪካምፕሪያን ኢራ ላይ ነው ላይክ አምቤባ ኤንድ ጀሊፊሽ ፎርም ያደረጉት ቢኮዝ ኦፍ ዛት ዛያነ ምንድን ይሆናል ውርቅ ይሆንልናል ማለት ነው። ኤንድ ቱዴይ ኤ ፊው ኤሪያ ኦፍ ኢትዮጵያ አውትክሮፕ ኦልድ ክራስታላይን ቤዝመንት ኮምፕሌክስ ሮክ ፋውንድ ኢን ዘ ሰርፌስ እንግዲህ በኢትዮጵያ ላይ የሚገኝባቸው ቦታዎች ናቸው ቤዝመንት ኮምፕሌክስ ሮክ የምንለው። እነዚህም ሴንትራል ትግራይ፣ ኖርዘርን ትግራይ፣ መተከል፣ አሶሳ፣ ኢልባቡር ኤንድ ዘ አባይ ጆርጅ፣ ሴንትራል ሲዳማ፣ ሳውዘርን ኦሞ፣ ሳውዘርን ባሌ ኤንድ ቦረና ኤንድ ሴንትራል ዌስተርን ኤንድ ኖርዘርን ኤርትራ ላይ ይገኛል ማለት ነው። ቤዝመንት ኮምፕሌክስ ሮክ የምንለው እንግዲህ በኢትዮጵያ በእነዚህ ፕሌሶች ዲስትሪቢዩት ሆኖ ይገኛል ማለት ነው። ይሄ ቤዝመንት ኮምፕሌክስ ሮክ የምንለው ማለት ነው። እንግዲህ ፕሪካምፕሪያን ኢራ በዛ መልኩ ካየነው ወደ ሁለተኛው ኢራ እናልፋለን። ማን? ፓላዞይክ ኢራ ኢትስ ከቨር 600 ሚሊዮን አፕ ቱ 250 ሚሊዮን ከቨር የሚያደርገው ኢትስ ዘ ሰከንድ ላርጀስት ኤንድ ሎንገስት ፔሪድ ነው። ዱሪንግ ዚስ ኢራ ዘ ፕሮሰስ ዋዝ ዴኑዴሽን ኤንድ ፔኒፕላኔሽን ሀፕን ያደረጉበት ነው። ዴኑዴሽን ኤንድ ፔኒፕላኔሽን ኖ ሲግኒፊካንት ስትራክቸር ፎርሜሽን ያ ሲግኒፊካንት ሲሆነ በጣም ታላላቅ የሆነ እንትን ሀፕን አላደረገም። ኖ ሲግኒፊካንት ፎርሜሽን ቶክ ፕሌስ ኢን ዘ ፓላዞይክ ኢዝ ዘ ኦንሊ ኢራ ዛት ሌፍት ኤ ጋፕ ኢን ሮክ ፎርሜሽን ኢን ኢትዮጵያ እንግዲህ ሮክ ፎርሜሽን ጋፕ ያደረገበት በኢትዮጵያ ብቸኛው ኢራ ማን ነው? ፓላዞይክ ኢራ ነው። ዘ ማሲቭ ዴኑዴሽን አክቲቪቲ ሪዛልት ኢን ዘ ፎርሜሽን ኦፍ ኢንሰን በርጅ ሪዚዱዋል ፊውቸር ኢን ሳም ፓርት ኦፍ ኢትዮጵያ እንግዲህ በፓላዞይክ ኢራ ዘ ኢንፎርሜሽን ኦፍ ኢንሰን በርጅ ፎርምድ ያደረጉበት ነው። ቢኮዝ ኦፍ ዚስ the Paleozoic era is known as the predominance of invertebrates እንግዲህ ፓላዞይክ ኢራ በምን ይታወቃል? the formation of invertebrate and the formation of icebergs እንግዲህ በጣም ትላልቅ የሆኑ አልፎ አልፎ ተራራዎች እና ተሳቢ የሆኑ እንስሳቶች የተፈጠሩበት ነው። ፓላዞይክ ኢራ ማሪያን ኦሪጂን ኦር ማሪያን ሊቪንግ የምንላቸው በውሃ ውስጥ የሚፈጠሩ ህይወት ያላቸው ነገሮች ተሳቢዎች ማለት ነው። እነዚያ የተፈጠሩበት ነው ፓላዞይክ ኢራ but it is not significant formation take place ሲግኒፊካንት የሆነ ፎርሜሽን
ቴክ ፕሌስ አላረገበትም፣ ሀፕን አላረገበትም ማለት ነው። ደግሞ አሁን የምናየው ዘ ሜሶዞይክ ኢራ ኦር ዘ ሚድል ኢራ የሚባለው እናያለን። እንግዲህ ዘ ሜሶዞይክ ኢራ ነው ከ250 እስከ 70 ሚሊዮን ከቨር የሚያደርገው ይሄ ነው። እንግዲህ it is marked by the slow sinking and uplifting assume sinking and uplifting of the land mass እንግዲህ ኦፍ ዘ ሆርን ኦፍ አፍሪካ በሆርን ኦፍ አፍሪካ ያለው ሲንኪንግ ኤንድ አፕሊፍቲንግ መስመጥና ወደ ላይ መነሳት የመሬት አቀማመጡ ማለት ነው። ያንን ሀፕን ያደረገበት ፔሪድ ነው፣ ኢራ ነው። ዘ ሜሶዞይክ ኢራ was an era of sedimentary rock formation in Ethiopia. The Mesozoic era has 3 distinct periods as indicate her under ይለናል። እንግዲህ ሜሶዞይክ ኢራ the formation of sedimentary rock ይሄ ለየት ዩኒክ ባህሪው ምንድነው? ዘ ፎርሜሽን ኦፍ ሴዲመንታሪ ሮክ ነው። ፕሪካምፕሪያን ላይ ያየነው ማን ነበረ? ዘ ፎርሜሽን ኦፍ ኦልድ ክራስታላይን ቤዝመንት ኮምፕሌክስ ሮክ ነበር። አሁን ደግሞ ዘ ፎርሜሽን ኦፍ ሴዲመንታሪ ሮክ ነው የምናየው። ሜሶዞይክ ኢራ ስሪ ፔሪድስ ላይክ ዘ ትራያሲክ፣ ጁራሲክ ኤንድ ክሬታሲዮስ ፔሪድ የሚባሉ አሉ። እነሱን እናያቸዋለን። ትራያሲክ 250 million up to 180 million. Jurassic period 180 million up to 135 million. 135 up to 70 million ድረስ ይሸፍናሉ። እንግዲህ ትራያሲክ ፔሪድ እናያለን። ትራያሲክ ፔሪድ ስናይ ዱሪንግ ዚስ ፔሪድ ዘ ላንድ ማስ ሳንክ ዱ ቱ ኢንተርናል ፎርስ እንግዲህ ሳንክ የሰመጠበት ነው፣ ወደ ውስጥ በጣም እንትን የጠለቀበት ነው። ዚስ ኢቨንት ዋዝ ፎሎድ ባይ ዘ ትራንስግሬሽን ኦፍ ኒርባይ ሲ ኢንቱ ዘ ሜንላንድ ኦፍ ቱዴይ ሶማሊያ ኤንድ ሳውዝ ኢስተርን ኢትዮጵያ። እንግዲህ በሰመጠ ሰዓት ዘ ትራንስግሬሽን ኦፍ ዘ ሲ ምን እየተከተለ ነው? ወደ ውሃው እየገባበት ነው ማለት ነው። ሲንኪንግ እያደረገ ነው። ዛን during the Triassic period, the oldest sedimentary rock known as Andigra sandstone was formed. Assume Andigra sandstone formed ያደረገበት ነው። The Andigra sandstone is the oldest in the southeast and progressively decrease in age to the northwest. እንግዲህ ወደ ኖርዝ ዌስት ባቀናን ቁጥር እድሜው ዲክሪዝ ያደርጋል። but it is the oldest rock. It is the formation take place in the Triassic period. በትራያሲክ ፔሪድ ጊዜ it is a land mass sank due to internal force because of this the transgression of sea in the mainland of today Somalia and south eastern Ethiopia. The transgression of sea ውሃው በመምጣቱ ጥርግርግ እያደረገ ምንድነው ሴዲመንታሪ ሮክ ነው ፎርምድ ያደረገው። ሊስ አንዲግራት ሳንድስቶን የተባለውን ሴዲመንታሪ ሮክ ሰጥቶናል ማለት ነው። ኢን ዘ ፔሪድ ኦፍ ትራያሲክ ፔሪድ ላይ ነው ይሄን ያገኘነው። ኤንድ ጁራሲክ ፔሪድ እናያለን። እንግዲህ it is a period the transgression of the sea continue into mainland in the north west. እንግዲህ አሁን ሳውዝ ኢስትን the transgression of the sea continuity ነበረው። አሁንም በዚህ ፔሪድ ቀጥሎበታል። ኖርዝ ዌስት ድረስ ቀጥሎበታል። this event deposit another sedimentary rock known as Hintalo limestone. Hintalo limestone is the northwest is younger while it is older the southeast. በሳውዝ ኢስት ካለው ምንድነው ኦልደር ነው፣ በጣም ትልቅ በጣም ኦልደር እድሜ ጠገብ የሚባል ነው። ግን በኖርዝ ዌስት ምንድነው ያንገር ብሎ እናየዋለን ማለት ነው። እንግዲህ ሂንታሎ ላይምስቶን ፋውንድ የተደረገበት ፔሪድ ማለት ነው ጁራሲክ ፔሪድ ተብሎ ይጠራል። ኤንድ ክሬታሲዮስ ፔሪድ እናያለን። ዱሪንግ ዚስ ፔሪድ ዘ ላንድ ማስ ቢጋን ቱ ራይዝ ኤንድ ዘ ሲ ስታርትድ ቱ ሪግረስ ቱዋርድ ዘ ሳውዝ ኢስት። እንግዲህ በዚህ ሰዓት ላንድ ማስ ምንድነው ቢጋን ቱ ራይዝ መሬቶች እንግዲህ ከፍ ያሉበት ነው። ሲንክ በሐሰመጡበት ወደ ላይ እየተነሱ መጡ። ዛን ዘሲ ወደዚህ ወደ መሬቱ የመጣው ሲ ምንድን ያደረገ ሆነ ሪግረስ መመለስ ጀመረ ወደ መጣበት ዲፖዝ ሴዲመንታሪ ሆነውናስ
አፐር ሳንድስቶን እንግዲህ ሲመለስ የሚወስደው ሚኒራል ያን ተጠራቅሞ አፐር ሳንድስቶን የተባለን ክሬት አደረገ። አፐር ሳንድስቶን ኢዝ ዘ ያንገስት ሴዲመንታሪ ሮክ ኤንድ ዜርፎር ኦቨርላይ ኢን ዘ ረስት። እንግዲህ አፐር ሳንድስቶን በጣም ትንሹ ያንገስት ሴዲመንታሪ ሮክ ከሚባለው አንዱ ነው። ቢኮዝ ኦፍ ዘ ዳይሬክሽን ኦፍ ዘ ሪግሬሽን ኤንድ ዲፖዚሽን አፐር ሳንድስቶን ኢዝ ዘ ያንገስት ኢን ዘ ሳውዝ ኢስት ኤንድ ኢት ኢዝ ዘ ኦልደስት ኢን ዘ ኖርዝ ዌስት። ከኖርዝ ዌስት ኦልደስቱ ነው፣ ከሳውዝ ኢስት ደግሞ ያንገስቱ ነው። አሁን የምናየው በትራያሲክ ፔሪድ ምን አይነት ሴዲመንታሪ ሮክ ነው የተፈጠረው? አንድ ግራት ሳንድስቶን። በጁራሲክ ፔሪድ አዘ ሂንታሎ ላይምስቶን ኤንድ ክሬታሲዮስ ፔሪድ ላይ ደግሞ የተፈጠረው ምንድን ነው? ዘ አፐር ሳንድስቶን። እነዚህ ክሬት ሆነዋል። እንግዲህ በየፔሪዳቸው ሊንክ እያደረጓችሁ ያዟቸው። አሁን ደግሞ ቀጥታ የምናየው ማንን ነው? አዘ ሜሶዞይክ ኢራ ላይ እንግዲህ እዚህ ጋር የማስታውሳችሁ ነገር ቢኖር በሜሶዞይክ ኢራ ላይ እንግዲህ እዚህ ጋር እንደምታዩት ናውን አዘ ፕሪዶሚናንስ ኦፍ ሪፕታይልስ። ሪፕታይሎች በጣም ዶሚናንስ ሲሆኑ ነበሩ። ሂውጅ ሪፕታይልስ ሳቻስ ዳይኖሰሮች ያ ዌር ዶሚናንስ። ሃውኤቨር አት ዘ ኤንድ ኦፍ ዚስ ኢራ ቱ አዘር ሲግኒፊካንት ባዮሎጂካል ኢቨንት ሀፕን አድርገዋል። እንግዲህ ሁለት ነገሮች ሀፕን አድርገዋል። ዘ ፈርስት ዋን ዘ ዲስአፔሪያንስ ኦፍ ዘ ዳይኖሰር፣ የዳይኖሰር መጥፋት ነው። ኤንድ ዘ ሰከንድ ኢት ዋዝ ዘ ኢመርጀንሲ ኦፍ ማማልስ በርድስ ኤንድ ፍላወሪንግ ፕላንት። አስዩም አጥቢ እንስሳት፣ ወፎችና አበባማ የሆነ እጽዋት መፈጠር ነው። ኤንድ ዘ ፈርስት ዋን ዘ ዲስአፔሪያንስ ኦፍ ዳይኖሰር፣ የዳይኖሰር መጥፋት። እንግዲህ በእነዚህ ሁለት ነገሮች ሜሶዞይክ ኢራ ናውን ነው። በበፊቱ መጽሐፍ ብታነቡ 10ኛ ክፍል ብገቡ ምንድነው የሚላችሁ? ዳይኖሰር ኢዝ ኤክስቲንክት ባይ አት ዘ ኢራ ኦፍ ሲኖዞይክ ኢራ ላይ ነው ኤክስቲንክት ያደረገው የጠፋው ነው የሚለን። ያነ ፎልስ ኢንፎርሜሽን ነው፣ ስህተት ነው፣ በስህተት ነው። ይሄ ሜሶዞይክ ኢራ ላይ ነው ዳይኖሰር ኤክስቲንክት ያደረገው እና ያንንም በደንብ እያያችሁት እንዲኬዱ ላለሁኝ። አሁን ሲኖዞይክ ኢራ ላይ እንገባለን። ዘ ሲኖዞይክ ኢራ ኢት ኢዝ ፍሮም 70 ሚሊየን ይርስ ቱ ዘ ሪሰንት ታይም ነው። እንግዲህ እስካለንበት ሞስት ሪሰንት ጂኦሎጂካል ኢራ ነው። አዎ ዘ ሪሰንት ኢራ የምንለው ሲኖዞይክ ኢራ ነው። ዱሪንግ ዚስ ኢራ ዌር ቬሪ ሲግኒፊካንት ስትራክቸር ክላይሜት ኤንድ ባዮሎጂካል ኢቨንት ሃቭ ኦከርድ ኢን ኢትዮጵያ። በጣም ጠቃሚ የሆኑ ነገሮች እንግዲህ ሀፕን ያደረጉበት በዚህ ኢራ ነው። ዚስ ጂኦሎጂካል ኢቨንት ኦፍ ሲኖዞይክ ኢራ ሃቭ ግሬትሊ ሪዛልት ኢን ዘ ዲቨሎፕመንት ኦፍ ቬሪ ሪሰንት ላንድ ፎርምስ ዘ ሆርን ኦፍ አፍሪካ ኢዝ ጀነራሊ ኤንድ ኢትዮጵያ ኢዝ ፓርቲኩላር። እንግዲህ በኢትዮጵያና በሆርን ኦፍ አፍሪካ ሲግኒፊካንት የሆነ ፎርሜሽን ቴክስ ፕሌስ የሆነበት ነው። ሲኖዞይክ ኢራ ኢዝ ዲቫይድድ ኢንቱ ቱ ፔሪድስ፣ በሁለት ፔሪዶች የተከፈለ ነው። አዘ ተርሻሪ ኤንድ ኳተርናሪ ፔሪድ። ቱ ሜክ ዚስ ለሰን ሲምፕሊ እናያቸዋለን። እንግዲህ ሁለት ፔሪዶች አሉት እናየዋለን። ኤንድ ኢንዘ የምናየው አሁን ተርሻሪ ፔሪድ ነው። ከ70 ሚሊዮን እስከ 2 ሚሊዮን ድረስ ያለው ነው። ዘ ተርሻሪ ፔሪድ ዘ አፕሊፍቲንግ ዛት ቢጋን ዘ ክሬታሲዮስ ፔሪድ ኦፍ ዘ ሜሶዞይክ ኢራ ኮንቲኒው ኤንድ ሪች ኢዝ ማክሲመም ሂት አስዩም። ቀጥሎ በክሬታሲዮስ የነበሩ አፕሊፍቲንግ በሜሶዞይክ ኢራ የነበረው ቀጥሎ በተርሻሪ ፔሪድም በጣም ከፍተኛ ደረጃ የደረሰበት ነው። ኢን ኢትዮጵያ ኤንድ ዘ ሆርን formed huge block of dam over the great part of the region. As the uplifting continued through time, great crack opened in the crust and resulted in the pouring out of extensive basaltic lava known as the trapal lava series. ትራፓል ላቫ ስሬስ በጣም ትላልቅ ቀዳዳዎች በመፈጠራቸው መሰረት ትራፓል ላቫ ስሬስ የምንለው ነገር ፑሪንግ እየሆነ ወደ መሬት እንዲወጣ ተደርጓል። ይህ ክስተት እንግዲህ ሀፕን አድርጓል። ዘ ላቫ ሪዛልት ኢን ዘ ፎርሜሽን ኦፍ እንግዲህ ይሄ ላቫው ምንድን አድርጎናል? ዘ ፎርሜሽን ኦፍ ዘ ኖርዝ ዌስተርን ሃይላንድ አስዩም ኖርዝ ዌስተርን ሃይላንድ እንዲፈጠር አድርጎታል። ኤንድ ሳውዝ ኢስተርን ሃይላንድ በሳውዝ ኢስተርን ያሉ ሃይላንዶች
እንዲፈጠሩ አድርጓል። ሶማሌ ፕላቴው እንዲፈጠር አድርጓል። ይሄ ትራፓን ላቫ ስሬስ የምንለው ማለት ነው። ዘ ክራኪንግ ኤንድ ፎልቲንግ ኮንቲኑ ዱሪንግ ዘ ፔሪድ ፎርምድ ዘ ግሬት ኢስተርን አፍሪካ ሪፍት ቫሊ አሲዩም። እንግዲህ የኢትዮጵያ የግሬት ኢስተርን ሪፍት ቫሊው እንግዲህ ሀፕን ያደረገው በዚህ ክፍለ ፔሪድ ነው ማለት ነው። ዘ ፎርሜሽን ኦፍ ሪፍት ቫሊ በማን ነው? በትራያሲክ ፔሪድ which ኢትዮጵያ ሪፍት ቫሊ ሲስተም ኢን ዘ ፓርት ዘ ግሬት ኢስተርን አፍሪካ ሪፍት ኤክስቴንድ ፍሮም ፓለስቲን ጆርዳን ኢን ዘ ኖርዝ ቱ ማላዊ ሞዛምቢክ ኢን ዘ ሳውዝ ፎር ዘ ዲስታንስ ኦፍ about 7,200 kilometer. Of this 5,600 kilometer in Africa and 1,700 kilometer in ኤርትራ and ኢትዮጵያ assume። እንግዲህ 7,200 ኪሎ ሜትር እርዝመን አለው ይሄ ታላቁ የምስራቅ አፍሪካ ስምጥ ሸለቆ እንግዲህ ከሶሪያ ተነስቶ እስከ ሞዛምቢክ ነው የሚለካው። ኦር ፓለስቲን ኦር ጆርዳን ጀምሮ እስከ ሞዛምቢክ ድረስ 7,200 ኪሎ ሜትር ርቀት አለው። በአፍሪካ 5,600 የሚሆን ኪሎ ሜትር ከቨር ያደርጋል። 15 ሀገሮችን እንግዲህ ከቨር ያደርጋል። በሆርን ኦፍ አፍሪካ ደግሞ ካየነው 1,700 የሚሆን ኪሎ ሜትሮችን ይሸፍናል ማለት ነው። because of this the formation of rift valley ካለና ማንጋ ነው ተርሻሪ ፔሪድ as the ሲኖዞይክ ኢራ በሲኖዞይክ ኢራ እንግዲህ በተርሻሪ ፔሪድ happen ያደረገ ነው። and let us go the quaternary period ወደ ኳተርናሪ ፔሪድ እንሄዳለን። እንግዲህ የምናየው እዚህ ኳተርናሪ ፔሪድ ነው። አስዩም ኳተርናሪ ፔሪድ እንግዲህ ከ2 ሚሊዮን እስካለንበት ድረስ ነው። ፔሪድ ናውን ፎር ዘ ሪሰንት ቮልካኒክ አክቲቪቲ that took place after the formation of rift valley እንግዲህ ሪፍት ቫሊ ፎርም ከሆነ በኋላ የተደረገ ቮልካኒክ አክቲቪቲዎችን የያዘ ነው። the quaternary period the structure which was formed in Ethiopia and the Horn አፋር horse that extend into Djibouti የአፋር ሆርስ ማውንቴን እንግዲህ ከጅቡቲ ጋር ኤክስቴንድ ያደረገበት ነው። አክቲቭ ቮልካኖ ኦፍ ኦርታሌ ኢን አፋር ሀፕን ያደረገበት ነው። እንግዲህ አክቲቭ ቮልካኖ ኢን አፋር እነዚህ ሀፕን አድርገዋል። እንግዲህ ዛን እንግዲህ አክቲቭ ቮልካኖ ሀፕን ያደረገበት ነው አፋር ላይ። ዶርማንት ቮልካኖም እንግዲህ ማውንቴን ኦፍ ፈንታሌ ኢን ኢስተርን ኦሮሚያ እንግዲህ ክሬት ያደረገበት ነው። ኤክስቴንሲቭ ላቫ ፊልድ ኤንድ ሹትስ ኦፍ መተሃራ እነዚህ የተፈጠሩበት ነው። ተርሚናል ስፕሪንግ ኤንድ ፌመር ሎርስ ኦፍ ዘ ሪፍት ቫሊ እንግዲህ የተፈጠሩበት ነው። እንግዲህ ሞቃታማ የሆኑ ምንጮች ምናምን የተለያዩ ነገሮች የተፈጠሩበት ነው። ፍሉቪያል ሬንፌል ኢን አፍሪካ ኤንድ ዘ ሪዛልት ኢን ዘ ዲፖዚሽን ዛት ቴክ ፕሌስ ኢን ዘ ሎውላንድ ኦፍ ኢትዮጵያ ኢንክሉዲንግ ዘ ሪፍት ቫሊ እንግዲህ ፍሉቪያል የሆነ ሬንፌል በጣም ከባድ የሆነ ዝናብ የተፈጠረበት ነው። ኤንድ የማይረሳ ነገር ደግሞ በዚህ ፔሪድ ምን ሀፕን ያደረገበት ነው? it is Cenozoic era, it is a quaternary period assume በኳተርናሪ ፔሪድ ላይ ምን ሀፕን ያደረገበት ነው? ፔሪድ which modern man involved እንግዲህ ሞደርን ማን እንግዲህ በጣም ሲቪላይዝድ የሆነ ማን ኢንቮልቭ የተፈጠረበት ኢራ ነው። እንግዲህ አየነ ጂኦሎጂካል ፕሮሰሶች እንግዲህ ባጭሩ ለማሳየት ሞክሬያለሁ። ይሄ 12ኛ ክፍል በበፊቱ መጽሐፍ በአሁኑ ደግሞ 9ኛ ክፍል ነው። ሞር ደግሞ የሚያግዛቸው 12ኛ ክፍሎችን ነው። እንግዲህ ኢራዎችን አየነ። ኢራዎች ፕሪካምፕሪያን፣ ፓላዞይክ፣ ሲኖዞይክ፣ ሜሶዞይክ ኤንድ ሲኖዞይክ ኢራዎች አሉ። በነዛ ውስጥ እንግዲህ ፔሪድ አላቸው። በነዛ ፔሪዱ ሀፕን ያደረገውን ነገር መያዝ ነው። ከማትሪክ ጥያቄዎች ጋር ደግሞ ሞር እናየዋለን። እንግዲህ አሁን የምናየው ጥያቄ ነው። ዘ አውትክሮፕ ኦፍ ዘ ኦልድ ክራስታላይን ቤዝመንት ኮምፕሌክስ ሮክ አር ፋውንድ ኢን ዘ ሰርፌስ ቱዴይ ኦል ኦፍ ዘ ፎሎዊንግ ኤሪያ ኤክሰፕት ይለናል። እንግዲህ ቤዝመንት ኮምፕሌክስ ሮክ የሚባለው የሚገኝባቸው ቦታዎች ውስጥ ያላደሉ ይለናል። ሴንትራል ኤንድ ኖርዘርን ትግራይ ይለናል። ይሄ ይገኝበታል። ኤልባቡር ይለናል፣ ይገኝበታል። ሴንትራል ሲዳሞ ይገኝበታል። ፒላታ ሪቨር ቫሊ ይለናል። ኖ ዘ አንሰር ኢዝ ዲ እዚህ ውስጥ አይገኝም። ቤዝመንት ኮምፕሌክስ ሮክ እንግዲህ ፎርም ያደረገው በማን ነው? በፕሪካምፕሪያን ኤራ ነው። በኢትዮጵያ እንግዲህ ሴንትራል ኤንድ ኖርዘርን ትግራይ ይገኛል። ኤልባቡር ይገኛል። ሲዳማ ይገኛል። ኤንድ አባይ ጆርጆስ እነዚህ ውስጥ ይገኛል።
but D is not the answer መልሳችን ሊሆን አይችልም። which was the following area Ethiopia's currently will known the tangible sign of active volcano ለናል እንግዲህ active volcano የሚገኝበት ቦታ ማንኛው ይለናል። A the lowland of Gambella ይለናል። lowland of Gambella no Afar triangle ይለናል። C the upper Gibe river valley ይለናል። D the south eastern lowland እንግዲህ አክቲቭ ቮልካኖ የሚገኘው ማን ላይ ነው? አፋር ትሪያንግል ነው። አክቲቭ ቮልካኖ እንግዲህ ፎርም ያደረገው በማን ነው? በሲኖዞይክ ኢራ ነው። ሲኖዞይክ ኢራ ላይ ነው እንግዲህ ፎርም ያደረገው አሲዩም because of this አፋር ትሪያንግል አክቲቭ ቮልካኖ ፋውንድ ይሆናል። the answer is B መልሳችን። which of the following rock formation of Ethiopia is the oldest in age ይለናል። እንግዲህ በእድሜ ትልቅ የሆነው ማንኛው ነው ይለናል። ዘ ሂንታሎ ላይምስቶን አስዩም ሂንታሎ ላይምስቶን እንግዲህ በጁራሲክ ፔሪድ እንግዲህ በጁራሲክ ፔሪድ ክሬት የሆነ ነው። አንድ ግራድ ሳንድስቶን በትራያሲክ ፔሪድ ላይ የተያዘ ነው። እንግዲህ አስዩም ትራያሲክ ፔሪድ ላይ ነው። ይሄ ተርሻሪ ላቫ ይሄ ባይ አዘ ሲኖዞይክ ኢራ ላይ ነው። ይሄ ሲኖዞይክ ኢራ ላይ በተርሻሪ ፔሪድ ላይ ነው። ፑሪንግ ኤደን ስትሬስ ላቫ ይሄም እንደዛው ወደ ኋላ ነው። because of the answer is A ዘሂንታ ኖ the answer is A መልሳችን ሊሆን አይችልም። ዘ አንድ ግራስ ሳንድስቶን መልሳችን ቢ ይሆናል። አንድ ግራስ ሳንድስቶን መልሳችን ቢ ነው ማለት ነው። ይቅርታ አንድ ግራስ ሳንድስቶን ነው because it is created at the Triassic period ላይ ነው። ሂንታሎ ላይምስቶን ጁራሲክ ፔሪድ ላይ ነው። ኤንድ አፐር ሳንድስቶን በክሬታሲዮስ ፔሪድ ላይ ነው። because of this the answer is B ይሆናል ማለት ነው። አሁንም the formation of eastern berg in some part of Ethiopia and the Horn can be explained by geological activities that took place ለና ፕሪካምፕሪያን ኢራ እንግዲህ ፎርም ያደረጉት ሌሎች ነገሮች ናቸው። like intensive volcanic activity, intensive organic movement, the formation of old crystalline basement complex rock, the formation of life like amoeba and jellyfish and others not eastern berg Palazoic ኢራ እንግዲህ it is no significant formation take place in Ethiopia and the Horn but it is known by eastern berg and it is known by invertebrate በእነዚህ ደኑዴሽን ኤንድ ፔኔፕላኔሽን በእነዚህ ሶስት ነገሮች የታወቀ ነው። አስዩም ደኑዴሽን ኤንድ ፔኔፕላኔሽን ዘ ፎርሜሽን ኦፍ ኢስተርን በርጅ ኤንድ ዘ ፎርሜሽን ኦፍ ኢንቨርተብሬት እነዚህ በሚሳቡ ዘ ሊቪንግ ማሪጅን የሚባሉ ነገሮች በእነዚህ የታወቀ ነው። ቢኮዝ ኦፍ ዘ አንሰር ኢዝ ቢ። ሜሶዞይክ ኢራ እንግዲህ የራሱ የሆነ ሶስት ፔሪዶች አሉት። ሜሶዞይክ ኢራ ሞር የሚታወቀው ዘ ፎርሜሽን ኦፍ ሴዲመንታሪ ሮክ ነው። ዘ ፎርሜሽን ሴዲመንታሪ ሮክ ሞር ናውን ያደርገዋል። ሲኖዞይክ ኢራም የራሱ ፓርት አሉት። በጣም ትራያሲክ ኤንድ ኳተርናሪ ፔሪዶች አሉት። እነዛን ገብታችሁ ማየት አለባችሁ። መልሳችን ቢ ይሆናል። which was the following statement about the አንድግራት ሳንድስቶን is correct ይለናል። it was formed on the top of the ሂንታሎ ላይምስቶን ይለናል። እንግዲህ በሂንታሎ ላይምስቶን ቶፕ የተሰራ ነው ይለናል። it was formed during the cretaceous period ይለናል። ኖ cretaceous period ማን ነው? አፐር ሳንድስቶን ነው ፎርምድ ያደረገው። it is the oldest sedimentary rock in Ethiopia ይለናል። ያ ኦልደስት ነው። it is the youngest thinnest southeast part of Ethiopia ይለናል። እንግዲህ መልሳችን የሚሆነው the answer is the oldest sedimentary rock in Ethiopia እንግዲህ ኦልደስት የሆነ ሴዲመንታሪ ሮክ ነው በኢትዮጵያ እንግዲህ አንድ ግራስ ሳንድስቶን። ምክንያቱም የምናየው ከሴዲመንታሪ ሮኮች ነው። ኖት ኮምፔርድ ቱ ዘ ቤዝመንት ኮምፕሌክስ ሮክ ጋር ኮምፔር ሳናደርግ ኦልደስት ሴዲመንታሪ ሮክ ነው። በሴዲመንታሪነቱ ነው ያየ ነው። because of this the answer is C መልሳችን C ይሆናል ማለት ነው። the present landform of Ethiopia and the Horn mainly result from the geological event of ይለናል። A the tertiary and quaternary period of Cenozoic era, B the Paleozoic era, D Precambrian era,
ኖ ሲ ፕሪካምፕሪያን ኢራ ዲ ዘ ጁራሲክ ኤንድ ዘ ትራያሲክ ኦፍ ዘ ሜሶዞይክ ኢራ ይለናል። እንግዲህ የኢትዮጵያና የሆርን ኦፍ አፍሪካ ያሁኑ ጂኦሎጂካል ኢቨንቱ ኦር ዘ ፕሬዘንት ላንድ ፎርም ያሁኑ የመሬት አቀማመጥ የማንኛው ኢራ ወይም የማንኛው ፔሪድ ውጤት ነው ይለናል። ዘ አንሰር ዘ ተርሻሪ ኤንድ ኳተርናሪ ፔሪድስ ኦፍ ዘ ሲኖዞይክ ኢራ ሸፑን የያዘው ሆርን ኦፍ አፍሪካ ኤንድ ኢትዮጵያ in the present landform or the present shape is formed at the Cenozoic era in the tertiary and quaternary period በሁለቱ ፔሪዶች በሲኖዞይክ ኢራ ላይ ነው ሸፑን ያሁኑን ላንድ ፎርም ይዞ እንዲገኝ የሆነው በዚህ ኢራ ነው። because of this the answer is A መልሳችን A ይሆናል። the precambrian era is mainly associated with the formation of ይለናል basement complex rock ያ sedimentary rock no sedimentary rock is ሜሶዞይክ የያዘ ነው። ኤንድ ኮልድ ፖዚሽን ኖ ኢት ኢዝ ኤ ፓላዞይክን የያዘ ነው። 11ኛ ክፍል አለላችሁ ፓላዞይክ። ኢስተርን ሪፍት ቫሊ ኢት ኢዝ ኤ ሲኖዞይክን የያዘ ነው በኢራ ካየ ነው። ቢኮዝ ኦፍ ዚስ አንሰር ኢዝ ኤ መልሳችን ኤ ይሆናል። ሴዲመንታሪ ሜሶዞይክ ነው። ኮልድ ፖዚሽን ፓላዞይክ ኢራ ላይ አለላችሁ በበፊቱ 11ኛ ክፍል የምታነቡ 12ኛ ክፍሎች ማለት ነው። ኢስተርን አፍሪካ ሪፍት ቫሊ እንግዲህ ሲኖዞይክ ኢራ በተርሻሪ ፔሪድ የተፈጠረ ነገር ነው። because of this the answer is A during which period of the geological time scale did the land in the eastern part of Africa remain under the sea እና እንግዲህ ኢስተርን አፍሪካ ላንዱ አንደር ዘ ሲ ሆነበት በማንኛው ፔሪድ ነው ይለናል። the Jurassic period the Triassic period the Cretaceous period እንግዲህ አስዩም Triassic period sinking of the land ሲንክ ያደረገበት ነው። but at the Jurassic period the land is remain under the sea በሲንክ ያደረገው መሬት under the sea በውሃ ወይም በሲው በውቅያኖሶች እንደተከበበ በዛው በውሃው በታች እንደሆነ በእነሱ ውስጥ እንደሆነ የነበረበት ፔሪድ ነው። ክሬታሲየስ ፔሪድ ምንድነው? አፕሊፍት ያደረገበት ነው እንደገና የተነሳበት ነው። because of this the answer is A ይሆናል ማለት ነው። the Jurassic period ነው under the sea የሚሆነው እንግዲህ አስዩም ይሄ በኢትዮጵያና በሆርን ኦፍ አፍሪካ ከሆነ ይለያያል። አስዩም the land in eastern part of Africa ነው ያለን ስለዚህ Jurassic period ይሆናል። in the ኢትዮጵያ ከሆነ ደግሞ Triassic period የሚሆንበት ፕሮባቢሊቲ አለ። but this is the answer is A ይሆናል ማለት ነው መልሳችን። during which geological time scale was the Hintalo limestone formed Hintalo limestone formed የሆነው በማንኛው ፔሪድ ነው ይለናል። Triassic period አንዲግራት ላይምስቶን ነው ፎርምድ ሆነው። Cretaceous period አፐር ሳንድስቶን ነው። ተርሻሪ ፔሪድ እዛኛው ፔሪድ ላይ ነው። Jurassic period ኢንታሎ ላይምስቶን ፎርምድ የሆነበት ነው። because of the answer is D Triassic period መልሳችን ይሆናል ማለት ነው። which was the following geological event occurred during the quaternary period ይለናል። in Ethiopia A the formation of the active volcano of ኤርታሌ ይለናል። ያ B rift valley formation no rift valley በማን ነው በተርሻሪ ፔሪድ ነው እንትን ያለው። the formation of old crystalline basement precambrian era ነው ፎርምድ ሆነው። formation of the highland of Ethiopia ይለናል። highland of Ethiopia as the tertiary period ላይ ነው እንግዲህ because of this the answer is A መልሳችን ሆኗል። formation of active volcano in ኤርታሌ it is formed as the quaternary period but rift valley formed as the tertiary period and the answer is A which one of the following era is correctly paired with the geological events that took place in the Horn of Africa እንግዲህ ጂኦሎጂካል ኢቨንት ታይማቸው ጋር ኮሬክት ሊንክ ያደረጉት ማንኛው ነው ይለናል። ሲኖዞይክ ኢራ አንዲግራት ሳንድስቶን ኖ አንዲግራት ሳንድስቶን። ሜሶዞይክ ኢራ ትራፓል ላቫ ስሬስ ይለናል። ፓላዞይክ ኢራ ዲስአፔራንስ ኦፍ ዘ ዳይኖሰር ኖ ሜሶዞይክ ኢራ ነበር ይሄ መሆን የነበረበት። ፕሪካምፕሪያን አምቤባ ኤንድ ጀሊፊሽ ይለናል። ፕሪካምፕሪያን ኢራ ሚንስ አምቤባ ኤንድ ዘ jellyfish ይለናል። because of this አምቤባ and jellyfish formed on the precambrian era because of this answer is D መልሳችን D ነው። ዳይኖሰር ዲስአፔር ሆኖ ሜሶዞይክ ኢራ ላይ ነው። ትራፓል ላቫ ስሬት አዘ ሲኖዞይክ ኢራ ነው። አንዲግራት
sandstone as a tertiary period ነው in the Mesozoic era. because of this the answer is D መልሳችን D ይሆናል ማለት ነው። እንግዲህ among the following which event took place in Ethiopia during the Cenozoic era ይለናል። በሲኖዞይክ era the formation of Rift Valley land forms, the formation of sedimentary rock Mesozoic era ላይ ነው። the prevalence of invertebrates Paleozoic ላይ ነው። generation and penetration ይሄ Paleozoic era ላይ ነው በአንድ ነው የሚሄደው። ዛን ሴዲመንታሪ ሜሶዞይክ era ላይ ነው። because of the answer is A መልሳችን ይሆናል ማለት ነው። which of the following explain the Mesozoic era ይለናል። ሜሶዞይክ era እንግዲህ ኤክስፕሌን የሚያደርገው ማንኛው ነው ይለናል። it is during this era that the Mediterranean Sea was formed ይለናል። እንግዲህ ሜዲትራኒያን ሲ was formed የሆነበት ነው ይለናል። ሜሶዞይክ era ላይ no it is the era when mountain in Africa were formed no mountain የተፈጠሩበት ነው ይለናል። አይደለም known by sinking and uplifting of land mass of Africa sinking and uplifting ያደረገበት ነው ያ and D it is the second largest era in the geological history no Paleozoic era ነው ይሄ አይደለም። መልሳችን ሲ ይሆናል ማለት ነው። answer is C። እንግዲህ 2014 የተፈተኑትን ይዘንላችሁ መጥተናል። እንግዲህ እንደምታዩት እዚህ ጋር የምናየው እንግዲህ during which geological era in the Panja break into the Luarja and the Gondwan land እንግዲህ ጎንድዋን land and Luarja ተብሎ ፓንጃ or earth broke ያደረገው በማንኛው ፔሪየድ ነው ይለናል። A Cenozoic era B Paleozoic era C the Mesozoic era D the Precambrian era እንግዲህ መልሳችን ማን ነው? ሲ ላይ ነው። the Mesozoic era ላይ ነው ፓንጃ ብሬክ አፕ ያደረገው አስዩም ፓንጃ ብሬክ አፕ ያደረገው ሜሶዞይክ ኤራ ላይ ይሆናል ማለት ነው። the answer is C። what kind of geological event occurred during the Precambrian era in the Horn of Africa ይለናል። በሆርን ኦፍ አፍሪካ እንግዲህ በፕሪካምፕሪያን ኤራ ፔሪድ ጊዜ ምን ተፈጥሯል ይለናል። A the transgression and degradation of the sea no transgression and degradation of the sea as the Mesozoic era generation and penetration at Paleozoic era ላይ ነው የተፈጠረው and intensive volcanic activity as the formation of Rift Valley as the Cenozoic era ላይ ነው because of this the answer is C መልሳችን C ይሆናል። እንግዲህ ውድ ተማሪዎች የዛሬ ቪዲዮ በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። እንግዲህ ከ2007 እስከ 2015 14 ድረስ እንግዲህ ማትሪኮችን ከኤክስፕላኔሽን ጋር በዚህ መልኩ እናቀርብላችኋል። ሐሳብ አስተያየታችሁን ኮመንት ላይ አስቀምጡልን። መልካም ይመቻችሁ።